ሰላም እንዴት ናችሁ? ዳን ስለምን ነበር መሰረው ቪዲዮ? ደህና ናችሁ? ሳምንታችን ቀናችን ጠብቀን መተናል። ማህሌት አይዲያውን ረስተዋለች። እስከዛ እስኪመጣላት እኔ ኢንትሮዲውስ ላድርግ። ለማታውቁ ልዩ ይባላለሁ፣ እሷ ማሂ ትባላለች። ይህ ልዩና ማሂ ሾው ነው። ትዛሽ ስለኛ ብዙ ማወቅ ከፈለጋችሁ 80 ምናምን ቪዲዮዎች አሉ፣ እነሱን ግቡና እዩዋቸው። ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። ወደ ዛሬ ቪዲዮዎች እንግባ። መታል ሚሞሪው እድሜ እኮ ነው። አይ ባቄላ ምናምን መብላት አለብን። ባይዘው ለሚሞሪ ኢትስ ጉድ ይባላል። ሶ ወደ ዛሬው ስንገባ እንደምታውቁት ኢንስታግራም አለን አይደለ? ለዛ ዲም ይደረግልናል እና ሴናሪዎች ላኩልን። እንደዚህ አጋጣሚ ምን ታረጋላችሁ እናንተ ብትሆኑ የሚሉ በጣም ብዙ መተላኩልንና አንዱን አንስተን ብዙ ልናወራ ነበረ። እንደዛ ከሆነ ደግሞ አሰልች ይሆናል ብለን ስላሰብን አንድ አራት አንድ ሶስት ፒክ አድርገን ዛሬ ልናወራ መተናል። ሶ ከመጀመሪያ ሴናሪዮን ጀምር አይደለ? ያ የመጀመሪያ ሴናሪዮ ምንድነው? እነዚህ ሰዎች ባልና ሚስት ናቸው። ባልና ሚስት ናቸው? ያ ባልና ሚስት ናቸው። ሶ በትዳር የሚኖሩ ሰዎች ናቸው። እና ሚስትየው ስራ ማለት ኖርማሊ ስራ ይሰራሉ፣ ግን ያው ገበያቸው ሚዲየም ነው። ከዛ በኋላ እቺ ልጅ ሺ ዌንት ቱ ዘ የሆነ ስራ ማስታወቂያ እዛ ትሄዳለች፣ ትወዳደራለች። በጣም በአመት ፐርየር ጥሩ ፔመንት ያለው አይነት ጆብ ኦፈር ታገኛለች። ኢንተርቪው ታልፋለች ምናምን። ከዛ መታ ታሳውቀዋለች፣ እንደዚህ እኮ አገኘው በጣም ጥሩ ደሞዝ ምናምን ስትል ይሄ ምናምን ደስ ይላል ምናምን። እና እንዴት ነው ችግሩ ምንድን ነው ግን? የተቀጠረችበት ድርጅት አለቃዋ ኤክሷ ነው። እና ምን ትመክሩኛላችሁ? ለተዋት ወደ ስራው ብሩ ይጠቅመናል ቢመጣ። እኔ በየቀኑ ሽሮ መብላ መሩኛል፣ ግን አሚን ያው ኤክሷ ነው ደግሞ አለቃዋ ማለት። ከኤክሷ ጋር በጣም ከሱ በላይ ከኤክሷ ጋር ጊዜ ልታሳልፍ ነው። እና የቅናቱ ጉዳይ ደግሞ እንዴት ይሁን ምን ታስባላችሁ? አለ ከዛም ታስቢያለሽ አልኳት። ሰው ወይል እንግዲህ እኔ በደራብ ምን ሰው ነኝ? እኔ ለራብ ገብቶ የራበኝ ይጥማኝ ችግር የለው ታረዝ። እኔ ኦቨር ታይም ሰራለሁ። ኤክሱ ጋር ግን በጣም ይከብደኛል። በምንም አይነት ነገር ዲፔንድ። እኔ ፐርሰናሊ ምን አይነት ኤክስ ነበረ ነው ማለት ይሄ አይ ጌስ። አሁን ላይ ሁለት ወርም ዴት የተደረገ ሰው ኤክስ ነው ኤክስ ይባላል። ኤግዛክትሊ እና ዲፕ ነገር ከሌላቸው ጀስት ካዥዋሊ ዴት አድርገው ተገናኝተው እየተዋወቁ ሲተዋወቁ አይ እኛ ሆነ የምንሆን ሰዎች አይደለም ብለው የተዉት አይነት ነገር ከሆነ ቅሬታ የለኝም ፐርሰናሊ። እሱም እኔ ብሆን ቅሬታ እንዲኖረው አልፈልግም። ቢኮዝ ከዛ ሰው ጋር ኮምፓታብል ነኝ ብዬ ስለማላስብ ነው ያቆምኩት። እና ደግሞ አጭር ጊዜ ነው ያን ያህል ፊሊንግ አይኖርሽም። ፕሮባብሊ ከተለያየሽ ረጅም ጊዜ ይሆንሻል። ይሄ የቀረ ነገር አይኖርም ምናምን ምናምን እንደዚህ አይነት ነገር ፋይን ችግር የለውም። ግን ይሄ ላይክ የልጅነት ፍቅሬ ምናምን ምናምን ብሎ ስድስት አመት ታሪክ ምናምን ምናምን ብሎ ያወራልኝ ሴት አለቃው አይደል? አለቃው አይደለም ምንም ትሁን፣ እዛ ሰፈርም ጎረቤታቸው ማዘር ቤትም ትኑር አልፈልግም፣ ድርሽ እንዲል አልፈልግም። እዛ አካባቢ ገብቻለሁ። ቢኮዝ እንዲህ አይነት ነገር ኢንቴንስ ነው። እኔም ብሆን እንደዛ አይነት ያለኝ ሰው ከነበረ እሱ እዛ ሰው ዙሪያ እንዳላይሽ ቢለኝ ፌር ነው። አይ አንደርስታንድ ማለት የምጠይቂውን አልጠይቅ አይደለም አይደለም። ስ ግን እኔ በቦታው ብሆን እኔ ምተው ስራ ነው ለዛ አይኤክስፔክትም እንዲተው የልጅነት ፍቅር ምናምን ከሆነ ቦንዳቸው ሀይ ስትሮንግ ከነ የነበረ ከሆነ አይ ኖ ዩ ክድ ሴ ኦ አሁን ላይ አሪፍ ነገር ነው ያለን፣ አሁ እንደዚህ አይነት ነገር ነው ያለን። ኖ ለምን ትሬትን የሚያደርግ ነገር ይመጣል። የሆነ ስቶሪ ልንገርሽ እንትና ማናት ጉዌን ስቴፋኒ የምትባል ዘፋኝ የምታውቂያት ከሆነ አሁን ብሌክ ሼልተንን ያገባችሁ። ብሌክ ማለት ዘ ቮይስ የምታውቁ ከሆነ ፎሎ ሚ ኦኬ። ሶ ጀስት ግን ስቶሪው እንትን ነው። ሶ በጣም ከሱ በፊት ያገባችሁ ባል በጣም ረጅም ጊዜ ነው አንድ ላይ የቆዩት። ሶስት ልጆች ነው ምናምን አሏቸው። በጣም የሚገርም ትዳር ነው ያላቸው ምናምን። ናኒ ሀየር ታደርጋለች። ናኒዋ ቁርጥ ራሷ ነው የምትመስለው፣ ትደነግጫለች ብላ like she has icy blonde hair ያቺም እንደዛ ናት ምናምን። እና ገባሽ ከፋሚሊው ጋር አብራ ቫኬሽን ትሄዳለች፣ አብራ ሃይኪንግ ትሄዳለች። like ገባሽ ብዙ አክቲቪቲ ውስጥ ፕላስ ናኒ የመሆኗ his kids love her ገባሽ። ልጆቹ ኦብሰስድ ነው የሚሆኑባት፣ በጣም የሚወዷት ልጆቹ። እና like ረጅም ጊዜ ነው ቺት አድርጎባት ፈቷት እሷን ያገባት ገባሽ አይደል? so it's you you never know of course ከዚህ ውጪ ሌሎች ችግር ሊኖር ይኖር ይሆናል ትዳራቸው ላይ but still በጣም ይሄ ከባድ ፋክተር ነው። አዎ አሁን ላይ ጥሩ ነገር ሊኖር ይችላል። ጥሩ ነገር ካላችሁ ጠብቁት። ለምድሮ ብሏል አንድሩ ቴት
ምንድን ነው መኪናዬ ፕሮቴክቲቭ እንትን ጊራ አለው ብዬ የሚያስጠላ ኔበር ሁድ ውስጥ አስቀምጠውም ኤግዛክትሊ ፕሮቴክት ኢት ዋይ ፑት ኢት ትሩ አ ቴስት ኤስ ኤግዛክትሊ በቃ ይሄን እኮ ነው የምልሽና ልክ ነሽ እንኳን ይሄ ስራ ቦታ ኖርማሊ ስራ ኮሊጎቹ ምናምን መተው አብረን ቡና እየጠጡ ተጠርተው ምናምን ወር ሰምተን እንድትመጣ ነው ሲነግሩኝ አይደለም እሷ ማክሱናት ኖርማሊ ያቺ ቆንጆ የተባለ ስለሷ በጣም ብዙ ሰዓት እንኳን ቢወራ ኢንሴኩር መሆን አይደለም ግን ልክ ነሽ በቃ ሰው ልጅ ለምን ፈተና ላይ ትቀመጫለሽ አንዳንድ ነገሮች በእምነት እንጂ ሳትፈተኝ መጣለብ ያለባቸው ነገሮች አሉ yes what if you fail no እና ለምን why do we have the አስተሳሰብ ጥሩ ነገር ለማግኘት ግዴታ ሁሌ መፈተን አለብን ለምን እናስብ በቃ sometimes አንዳንዴ ጥሩ ነገሮችን ሳትፈተኝ ታገኛለሽ ደሞ ማለት ነው እኔ ምን ፈራለሁ በይ አሁን እሱ የእውነት ሐቀኛ ምናምን በጣም ለተዳሩ እሷን ተከታለሽ እሷን ለምንድን ነው ማምናት ኤግዛክሽን እኮ ነው ልጅ ወይኔ ጉድ ዱለም አይ ባይ ዘ ሰውሽ አው ኢንቴንሽኑ ምንድን ነው ገባሽ አለቃው ናት አውቃ የፋሚሊ የባል ጊዜ ምናምን ፊልድ ብታስወጣውስ ገባሽ አብሮ ብትግልስ ፊልዱን ገባሽ ከዛ ከዛ አንድ ሆቴል የመሰራ ቤት ግብዣ ተብሎ ግን ባሰብኩ እየጋርኩ ሳይኮ ነው የምትሆኝ በቃ ሳይኮ ነው የምትሆኝ እና ያልተፈጠረ ሴናሪዮ ቁጭ ብለሽ አል ማለት እኔ በጣም ሀይ ሌቭል ኦፍ የሆነ ኢሞሽን ኮንትሮል ያስፈልግሻል ይሄንን በጣም ኒውትራል ሆኖ ነገሮችን ለማይ አይ ኒውትራል መሆን የለብሽም እንዴ አይነት ነገር አዎ ማለት አንዳንድ በቃ ይቅር በነበረን ገቢ በሰላም ብንኖርስ ግን ደግሞ ማለት ነው አሁን ላይክ የሱ ድሪም ጆብ ቢሆንስ አይ አይ ፊል ላይክ እንትን መሆን አልፈልግም ሴት ብትሆን ኖሮ ወንድ ቢሆን ኖሮ ማለት አልፈልግም ኦነስትሊ ቢኮዝ መጥፎ ሴቶች አሉ መጥፎ ወንዶች አሉ ግን ኢን ጀነራል ቤተሰብ ካላት ሴት ልጅ ወደ እንደዚህ አይነት ነገር ቴምትድ የመሆኗ ወደ ቺት ለማድረግ ሌላ ሰው ጋር ከም ለመሄድ ቴምትድ ይሆን መሆን ነገሯ ዝቅ ያለ ነው እና ሶ ላይክ ሴት ብትሆን እንደ አይነት ስራ ያገኘችው ብትሰራ ኢትስ ፋይን ምክንያቱም ስቲል አሁን ሴት ልጅ ምታስበው እንደ ኦኬ በቃ ይሄ ገቢ ካለ ቤቴ እንዲያርግ ወንዶች አያስቡ ማለት አይደለም ማጆሪቲ ኦፍ ዘ ታይም ግን ቴምትድ ይሆናሉ ስታት ለመስራት ስለዚህ እኔ ከብደኛል ለመፍቀድ ሪዘንት ያረጋኛል ሊጠላኝ ይችላል ተመልሰን ከዛ በኋላ ሰላም ህይወት ላልኖር ይችላል ግን ከባድ ነው በጣም ከባድ ነው ማለት እኔ በግሌ ማለት ነው ደክ የራሱን ካምፓኒ መሰለው እሰየው መቀጠር ከሆነ ግን እንደው እኔ ፈቃድ ይወር ፈቃድ ልጅ ሲቪ በየካምፓኒ አዞርለታለሁ ዳር አክንቱ ግን እንደዚህ ስፔሻሊ እንዳልሽ ልጅነት ፍቅሩ ምናምን የነበረ ይስካ his dream job ምክንያቱም his dream job ከሆነ ማለት ደግሞ ሞር ይሄ ሰውዬ ታስሯል ማለት ነው እዛ ካምፓኒ ውስጥ ገባሽ ለዛ የምትለው ነገር በጣም ያረጋል because it's his dream job you know if it's like ስለ ገንዘቡ ሲሆን ግን የተሻለ ገንዘብ ከመጣ ጥሎት ሊሄድ ይችላል ለዛ እሷም ያነክል ፑሽ አታረገውም ወይ ደግሞ የምታስርበት ነገር ይላትም his dream job ከሆነ ደግሞ በጣም እንደሚፈልገው ካወቀች በጣም ሰይጣን አረግናት ወይ ሰይጣን አረግ ነው ለቱንም ወንድሞር ሰይጣን ለቆቹ ብቻ ግን ጥሩ ኢንቴንሽን ከሌላቸው እሱን ሞር ወይ ደግሞ እሷን በጣም ለማሰር ይመቻቸዋልና ኦኬ would it change things for you አለቃው ባለትዳር ከሆነች ይሻላል somehow ይሻላል አዎ ባለትዳር ከሆነች እኔም ችግር የለም ይሻላል ውይ depends on the person's character by the end of the day ቀለበት ምንም ያሁን ላይ የሚያስራ ነገር የለም ትዳር በጣም በርከፈሰበት ጊዜ ስለሆነ ምንም ጋራንቲ አይደለም ማለት ጋራንቲ አይደለም ግን በጥቅሉ ግን እግዚአብሔር ይጠብቅ ነው እዚህ ድከዘነዘር ሲቹዌሽን ግን ተገባ ስለገንዘቡ ብቻ ከሆነ ቢቀርበት dream jobም ከሆነ ማለት ባይጋባ ከመጀመር ሲጀመር አፕሌ አይ ፊል ላይክ በቃ አፕሌ ላረግ ነው ሲልሽ ካምፓኒ ተጣለሽ የቲም ኤክስ እዚህ ካምፓኒ ተጣለሽ ኦ ዩር ጉድ ሂድ ያ ኤኒዌይ እኛ በግላችን ነው ብለና እናንተ የምትሉትን አናቀም ሰው ወደ ሰከንድ ሴናሪዮ ነው ዳ ሁለተኛ ሴናሪዮአችን ምንድነው ሁለቱ አሁንም ያው ሪሌሽንሺፕ ነው ሁለት ፍቅረኛሞች ናቸው ፓስዋርድ ሼር ለመዳረግ ወሰኑ ከዛ በኋላ ፓስዋርድ ሼር ይደረጋሉ የሱም ፓስዋርድ ተወስዳለች የሷም ፓስዋርድ ይወስዳል ሁለቱም ፓስዋርድ ተሰጣጡ ማለት ነው ከዛ በኋላ ወዲያው ቼክ አልተደረጉ ከሆነ ጊዜ በኋላ ፓስዋርድ ለም ቼክ አላደረገው ሚልና ስልኳን ያመጣና የሰጠችው ፓስዋርድ ይሞክራል ካንንም ሶስቴ ሲሞክር ግን ሮንግ ነው የሚለው ለካ የሰጠችው ፓስዋርድ የተሳሳተ ፓስዋርድ ነው ከዛ ይሄድና ለምንድነው የተሳሳተ ፓስዋርድ የሰጠሽኝ ይላታል ሲጀመር አንተ ካለ ፈቃዴ ለምን ስልኬን ይነካው ብላ ወደ እሱ ሺፍት አደረገች ማለት ነው እና
يا ماني بسال سو سو أنتي نشأة تفاشوكو أنتي تفاشين تواشين عارش لمن تواشين عارش لا تلصرو لمن دنينا تمنين يومي سجمرني بريلو بترب كاسني كاربين دي سلكين برايفت نجارو تشين زنبلات التك أمالة بلا فارم بترجع عليه ما رتنا لازم اللي كار اللي هم يبنون بدي هالجي تيجي كار إيه تنا سلف ديفينس إنه برو تواشين ولا yes أي سجمرني personally ياو يأهون لاي social media and then internet una mensalalle inde dro ye cheating boundary yillayal so dro is just like lela set kasame lela set ka gnyunet karaga baka emotional cheating mebal neger yellem yellem gabosh ahun lay gen emotionally invested ihonal online yes so cheating menelacho negaroch ye cemmeru ne metu gabasha selezi like silk check banederarak silkun check yemarak dres tretari ust bay katten gen ፓስወርድ ህንም ሰጠኝ ብዬ አሁን ለምሳሌ ፓስወርዳችን እንሰጣጥ የሚለው ነገር ለምራ ላይ ኦኳርድ ነው እኔ እንደዛ አለልም ፐርሰናል አይ ዶንት ሴ ላይክ ፓስወርድ እንሰጣጥ ግን አናይም አዋይ ለምን ተሰጣጣ ለምን አናይም ጋቦሽ ናቹራል ቢሆን ደስ ይላል ለምሳሌ አሁን ስልክ አስደውለኝ ብዬ ፓስወርድ ክፈትልኝ ስለ አምጭና ብሎ ተቀብሎኝ ከከፈተ ያለ እኔ ሆነ ነገር ነው ግን እንደዚህ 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 ፓስወርድ እኔ ነገሩ እንደዚህ እንትን አርጊው ፓተርን ነው ይሁን ነገር የሆነ ዘፈን መቀየር ፈልጎ ስልክሽን ስጪኝ ፓስወርድሽን በቃ እንደዛ ናቹራል ሆኖ እንደን ፓስወርዱን ከመደጋገም ፓስወርዱን ቢያቀው እንደን ፓስወርዱን ባቀው ኖርማል ሪሌሽንሺፕ ስኮስትሽ ደሞ የሚደበቅ ነገር ነው ሳይገባም ሶ why do you care like ፓስወርዱን ነግሬ ቼክ አታርገው ምን ማለት ነው like you can like since technology alle be calculator mi debek text photo mitin ma yalle yidelletal vanish mode alle entin alle himrew midrew archive tedergo telegram la chat tarig sit neger alle ahun la exactly selezi anchi lela betashale አስተዳጅ መርማሪ ነው እንጂ ምትሆኝ አይ ዶንት ሲ ዘ ፖይንት እና ሰው ይልክ ነው ግን መጀመሪያ ላይ ሁለቱም ችግር አለባቸው አው ለመጀመሪያ መላወጣቸው አንድ ጥፋት ነው ስጠኝና አንኔ ታ ሁለት ከመቀባበላቸው እዛ ደረጃ መረሰ ይለባቸው ሆነስሪ ያ መተማመን አለ yes yes ወገን ከዛ ካለፈ በኋላ ደግሞ እሱ ቼክ ማረጉ ተገቢ ነው በቃ ተሰጠው ቼክ አረገ ቼክ ሳረገ ዋስትሽ ተገኘሽ ለምን አንተ ምንም እኮ አታረክ ትችላለች ማሸቷ ግን ሜቢ ኮ ማለት ነው ሊ አሁን እኔ I might be a very loyal girlfriend. Gen ani gen anchi chat yaregno ne ndia tikelgmo because yanchi demo secret reveal yideregno yanchi gemena mawok yellebetin bali yone gemena shinna you know like lezala za reasonoch lon ichilal password ina setot gen leza saw yasteretaral gizio selekafa bizu neger tasib tichalish na esu tagabino yaregaw neger tagabino leza anchi tifatenno ikatatu na brother tifatala tifam you're good la maletno yeah ሶስተኛ ሴናሪዮ አይደለ? ወደ መጨረሻ ሴናሪዮ እንምጣ። ምንድነው የተደረገው? ልጁ በጣም ማለት ኢንስታግራም እና ምን ሶሻል ሚዲያ ላይ ብቻ ከሴቶች ጋር ጥሩ ግንኙነት አለው። ጥሩ ስልሽ ያው ይሄት ነው። ይደ ነው ያት ብቻ ጥሩ ግንኙነት አለኝ ብሎ አክቲቭ ነው ሶሻል ሚዲያ ላይ ቢስ። ኦኬ ኦኬ ዳት ኩድ ወርክ። ሶ እንደዛ አይነት ሰው ነውና ከኖርማሊ ካራክተሩ ነው ያራል እናምናለን። ከዛ የኮሚቲ ሪሌሽንሺፕ ውስጥ ይገባ ሲሪየስ ነገር ይኖራል ግን ብዙ ሴቶች ደግሞ ክሎዝ ፍሬንድ ውስጥ አስገብተውታል ያቺ ኢንስታግራም ላይ ግሪን ምልክት ማለት ነውና ለተወሰኑ ሰዎች ብቻ የተመረጡ ለምሳሌ እሷን ክሎዝ ፍሬንድ ውስጥ አስገባው 10 ሰዎች ካሉ ሃንድ ፒክ ነው ያረኳቸው እነዛ ሰዎች ብቻ ናቸው እኔ ፖስት ማድረጋቸው ነገር የሚያዩት ለሙሉ ፎሎወር አይደለም ሶ እነዛ ሰዎች የምርም ለኔ ቅርብ ናቸው ቅርብ ናቸው አም ኦኬ ክሎዝ ፍሬንድ ፎር ፒፕል ሁ ዶንት ጀጅ ብለዋል so like የኛ ላይፍ ቢያዩ you wouldn't mind የሚባሉ ሰዎች አመታስገቡትና እንደዛ አይነት እንትን ውስጥ በጣም ብዙ ሴቶች ክሎዝ ፍሬንድስ ውስጥ ያስገቡታል ጁንና ኮሚቲ ዶን ሪሌሽንሺፕ እስከገባ በኋላ ግን it became a problem ለሷ ያ ኢንስታግራሙን ስታይ ምናምን ነገር እንዴ እንዴት እንደዚህና ሪሌሽንሺፕ ውስጥ ስትገባ like መደወል ካለብህ ደውለህ ቴክስት ማረጋል ካለብህ ቴክስት አርጋ please remove አርጉኝ አሶጥንከ ክሎዝ ፍሬንድስ ሊስታችሁ አሁን ጋርልፍሬንድ አለኝ ኮሚቴ ዶን ያለው እናበላቸው የደወልክ ይያላችሁ you're funny could never be me huh? I mean I know no ሲጀምር ሌላ ነገር ነው ያላሰብኩት እኮ ማሳሰብ ነው ማለት እኔ አሁን እጅ አሁን ሁለት አይ ፐርሰናል እሺ ከጥ ማለት ከመጀመሪያው ይሄ ልጅ አበጣም እኔ ሶሻል ሚዲያ ላይ አክቲቭ ከሆነ
ዴይሊ ሚጠቅ ማለት ይሁን ኦብሰስድ ሆነ ሳል አይደለ ሶሻል ሚዲያ ላይ እንደዛ ነሳው ከሆነ ኖርማሊ ሂ ዲስወቲ ገረብሸኛል ሲጀምር ከመጀመሪያው እንደዛ ነሳው ኢዝ ናት ጋና ቢ ማይ ታይፕ ግን ሬርሊ ከሆነ አክቲቭ የሚሆነው ዳትስ ኦኬ ቢካዝ ዴይሊ ሲሆን የምርብ ህይወታቸው ላይ ሲሰው ኢንቨስተር ነው so በቃ በጣም ብዙ ሴቶች ያያል በጣም ሆኒ ብዙ ህት ያለው ሰው ዴት ማድረግ ይከብዳል ብዙ ህት ያለው ሰው ዴት ማድረግ ይከብዳል እኮ because you know at the same time benefited አለው ግን at the same time ደግሞ ከባድም ነው you know like ከብዙ ሴቶች ብዙ ኢንፎርሜሽን ፊድ ስለሚደረግ ማን ሁዱን ትንሽ ያጣብኛል anyway ምልልሽ ነው ፈለኩት ከነዛ ሴቶች በጣም ኢንጌጅድ ሲሆን ከህይወታቸው ጋር ለኔ that's a problem ምንድን ነው you know ግን really insta social media ላይ active የሆነ ሰው ምንም close friends ቢገባ ምናምን ችግር የለውም ለዛ እሷ እንደሷ አጠቃቀም ይወሰናል ይሄ ጥያቄ እንጀናል ተገበ አይደለም ወይ መተው ነው ምክንያቱም i'm sure ይሄ ስታቆም የነበረ ነገር ነው አሁን መታ አሁን ብዙ ነገር ነው እዚህና ዘገነ ካለውት ግን ባጭሩ ልጁ በጣም active ካልሆነ social media ላይ that's okay close friends እንበስከባ አስዋር እንበስከባቸው እነሱን ያስገቡት አትስ ኦኬ በጣም አክቲቭ ከሆነ ግን ከመጀመሪያውም ሪድ ፍላግ ነበር ይሄ ልጅ ነው እኔ ፐርሰናሊ ማለት what's your opinion መጀመሪያ እኔ ከመጀመሪያው ባንቺ ስልክ ኢንስታግራም እኔ ማይ በት ታይም በጣም ሬር ነው ላይክ ሪሌሽንሺፕ ላይ ምን ዲዛይን ሲቹዌሽን ውስጥ ገብቻለሁ አቅም ዌር ላይክ ኢንስታግራም ህን አሳየኝ ኦር ማየትም የለብኝም ዳትስ የራሱ ፊድ I don't know, I don't know. Again, I've got a lot of stuff that I've got. I'm not even a state close friend. Like you said, but I'm active. But I'm active. Like on. Yes. I'm a follower. I'm a state follower. But then. Know. And then you see him like. Search page. Which is like me. Met who say to chill. And that's basically me. Like. Sir. I'm a tie. በቃ ያው ተርን ኦፍ ነው ካዝ ሄ ሶ ያ አክቲቭ ነው በቃ ሁሌ ያለ which means actively ቁጭ ብሎ በቃ ሴት ነው ፎሎ የሚያደርገው that በቃ off ግን like በቃ እንዳልሽው same thing እና እንደ አይነት ጥያቄዎች valid አይደሉም sense አይሰጡም it's just በጣም childish ናቸው honestly ማለት ሲጀምር እንደዚህ አይነት ነገር ማለት ያውና ለትዳር ምናምን ለምታስቢው ሰው ቁጭ ብለሽ ኢንስታግራምክ ወይኔ ይሄ በጣም childish ነው ከመጀመሪያው i mean unless his job depends on the on social media social media like depend me ara kal hone lela sara yallo lela hiyot yallo sowiye mega betesh mekanu yona 20 mana mana awun lebsale 23 24 amit lije magwat tinish betam tinish nach yona adetengi teenager lab le kalunch awun bezgid mechininga isti instagram bitin mindin instagram emil so betesh tot mele nice you get me so like what to all for that again Yeah, this is probably a teenager thing. Now, yeah. Oh my god. I'm so old. Anyway, good. Overall, social media, like, but I'm active on it. I want to sexy. But, Sarah Kaluna, I'm not. So, active on it, I'm not going to be able to do it. I'm not going to be able to do it. Because I'm going to post it in private. Yeah, social media is active because any social media is active, na na. Like, ah, some social media is active. Come on, team, coach. This is what's gonna happen. Good brush. Yeah. Good time, coach. Direction. Oh, you see my follow direction. Hey, next social media, see me. That quick, quick, quick. Photo last. Hey, yes, it's around. Sit. Sit. When the sila photo last, I'm ziga sit. I'm not manage. As the photo ending, I'm not manage. Milish. You know, you know. ይደብራል በቃ አንድ ልጅ ልጅሽ ፎቶ መታለች አንድ ልጅ ጥቂት ፎቶ ማል ዛሬ ልጅ ያምራል አንድ ስታነሽ ይመጣለት ሰው ከምርም ደግሞ ባይወጣለት ይደብራል ላ በቃ አንድ ግን እንደ እንትና እንደ ቻንለር ሳቅ አይ ኖ አኪ ሜድ ፖይንት ኤኒዌይ እና ወንድ ልጅ እንደዛ ሲሆን ደስ ያበቃ ፕራይቬት ሲሆን አም ሹር ስትተዋወቀው ይሄ ልጅ ሶሻል ሚዲያ ላይ አክቲቭ መሆኑን ታውቃለች ፕሮባብሊ እንደዚህ አክቲቭ እና ከሆነና ኪፕ አፕ የሚያደርግ ከሆነ ሂ ፕሮባብሊ ፖስትስ ቱ ይስ ስለዚህ አንቺን መጀመሪያ ላይ ሲተዋወቅሽ ሲግባባሽ ከመጀመሪያ መታጣሪው ነገር ነው እንጂ መታጣሪው ነገር ሪሌሽንሺፕ ውስጥ ከገባ በኋላ አስተዋዋለው የሚባል ነገር ነው አይሰራ አይሰራ ስፔሻሊ እንደዚህ አይነት ነገር ሸይ ደግሞ ኢንፎርማል ማለት አንዳንድ የማይነገሩ ነገሮች አሉ አይደለ በቃ ማረጋለ አሁን ለምሳሌ እንዴ ኤክስክሉሲቭ ከሆነ ባላ ሪሌሽንሺፕሽ
በቃ ሊሚትድ መሆን አለባቸው የምታወራቸው ወንዶች አይደለ ማለት መጀመሪያ ዲስ ታረግ እንደምታወራቸው ወንዶች ብዛት እየቀነሰ ይመጣ ኤክስክሉሲቭ ሲሆን በቃ ዳ ፐርሰን ብቻ ሆነ ላይፍ ውስጥ ያለው እንደዛ ነው መሆን ያለበትና መናገር አይጠበቅበትም እንድታቆሚ ሌሎች ወንዶች ማውራት ጋባሽ ሌሎች ጋር ያለሽ ኢንተራክሽን እንድትቀንሺ እሱ መናገር አይጠበቅ ይሄ አውቀሽ ማቆም ያለብሽ ነገር ነውና ይሄ በጣም ኤክስክሉሲቭ ከሆነ ባላ ሪሌሽንሺፓችን እሱ ነው መቀነስ ያለበት መቀነስ ያለበት እንደዚያ ነገሮች መነገር የለባቸው ማለት በላይክ ምንም ማረግ አይችልም አይን ኤክስክሉሲቭ ኤግዛክትሊ ምንም ማረግ አይችልም ሶ አረ ቻለም አልቻለም ግን ከመጀመሪያው ከሄ የምትነግሩ ነገር አይደለም ከቻለ ያርገው ካልቻለ ደግሞ ካልተመቸሽ ታዩ አልቻለም በቃ ሶ ካልተመቸሽ መተው ነው እንጂ ምትቺው እንደዚህ ይከንዶ ማለትና ሳጋስ ዲስ አር ዘ ሲናሪዮስ ፎር ቱዴ ይቀሩ ደግሞ አሉ next time next time yes ከታናቻቹ ንገሩ እንደዚህ አይነት ሞር ቪዲዮዎች እንድንሰራ እናንተ ደግሞ እስቲ ምን ታስባላችሁ ስለነዚህ ሰዎች ኦፒኒየናችሁን ሊስት አርጎ ኮሜንት ላይ እኛም ቼክ እናደርጋለን ሶሻል ሚዲያ ላይ ኢንስታግራማችን ላይ እኛም አክቲቭ ነን ክሎስ ፍሬንድም ብታስገቡን ችግር የለብን አይ ነው ብቻ ፎሎ አድርጉን ልዩ ኤን ማሂ ብላችሁ ሰርች ብታረጉን ኢንስታግራም ላይ the first ምን መጣላችሁ እኛን እኛንም ፐርሰናሊ ፎሎ አድርጉን ችግር የለብን So tap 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 እርግጥ ከመጀመሪያው ላያችሁልን እናመሰግናለን ረቡ እንገናኛለን አ እንገናኛለን ወይኔ የደረሰ መስልኝ እንደዛ ቪዲዮቻችን ማይ ጋድ እንዲራስ ቪዲዮ እንደቆቆ ከእናንተ ጋር ስከማየው ከራ አልተሰራም ግን አይ ካን ኢማጂን ጻድይ እንደሚሆን but yeah you will have fun so keep up እና ሰብስክራይብ ያስደረጋችሁ please ቤተሰቦቻችሁም ያስደረጋችሁ ኢትዮጵያ ህዝብ ተፈጥፈ ይሁን እኔ ጋር ሰብስክራይብ ግን በቃ አይልም ምንድነው so yeah thank you